በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። የግዕዝ ትምህርት ክፍል 25 በዛሬው በክፍል 25 ትምህርታችን ስለ አንቀጽና አጠቃቀሙ እንማራለን። እግዚአብሔር አምላክ ማስተዋሉን ያድለን። አንቀጽ ማለት በዚህ ትምህርታችን መሰረት ማሰሪያ ማለት ነው። ማሰሪያ አንቀጽ ግስ በመባልም ይጠራል። ማሰሪያ ማለት ደግሞ ያነጋገር ወይንም የንግግር በሌላ አገላለጽ ያረፍተ ነገር ማጠቃለያ ማቆሚያ መቋጫ ወይንም ማሰሪያ ማለት ነው። በእንግሊዘኛው verb የሚባለው ነው። አንድ አረፍተ ነገር ተብሎ ሊጠራ የሚችለው ቢያንስ አንድ ማሰሪያ አንቀጽና አንድ ባለቤት ያረፍተ ነገሩ ባለቤት ማለት ነው ሲኖሩት ብቻ ነው። የግስ አይነቶች እንደየአረፍተ ነገሩ ወይንም ያረፍተ ነገሩ ባለቤት በብዙ ሊከፈሉ ይችላሉ። ለዛሬው ግን አራት አይነት ያነጋገር ክፍሎችን ወይንም ጊዜያትን እንማራለን። እነዚህም ዘወትር ለሚደረግ ድርጊት በመደረግ ላይ ወይንም በሂደት ላይ ላለ ድርጊት ላለፈና ለትንቢታዊ ወይንም ወደፊት ለሚደረግ እቅድ የምንጠቀምባቸው የግስ አይነቶች ናቸው። ስለዚህ አንድ አንቀጽ ከዚህ በላይ ለተገለጹትና ለሌሎችም የክንውን አይነቶች ሊያገለግል ወይንም ሊጠቅም ይችላል። በሌላ አባባል አንድ አንቀጽ እንደ ድርጊቶቹ ያፈጻጸም ጊዜያት ይለዋወጣል ወይንም ከመጀመሪያውና ከመጨረሻው ከቃሉ ማለት ነው ከግሱ የሚገኙ ሆሄያትን በመለወጥ አዲስ ሆሄን በመጨመር እንዲሁም አገባቦችን በመጠቀም ለልዩ ልዩ የንግግር ስልት ይውላል ወይንም ይጠቅማል። የተጠቀሱትን ማለትም ከዚህ በላይ የተጠቀስናቸውን በአረፍተ ነገር ያስገባን አንድ በአንድ ባጭሩ እናያለን። ለዚህ ትምህርታችን ወይም ከዚህ በኋላ ለማቀርባቸው ምሳሌዎች ቀደሰ፣ ሰባሃ፣ ሆረ፣ ቆመ፣ ቆርበ፣ ተንሳአ፣ በከየ፣ መጻ፣ ነበረ የሚሉትን ግሶች መሰረት አድርገን በምሳሌ እናያለን። አንቀጽ ለአንድ ወይንም ለነጠላ ሲሆን ሲበዛ አናቅጽ ይሆናል። አንቀጽ የሚለው ለአንድ ነው፣ ለብዙ አናቅጽ ይባላል ማለት ነው። አናቅጽ ተብለው የሚጠሩ 6 ሲሆኑ አራቱ አበይት አናቅጽ፣ ሁለቱ ደግሞ ንዑሳን አናቅጽ ይባላሉ። ሁለቱ ንዑሳን አናቅጽ እንደ አንድ ሊቆጠሩ ይችላሉ። አራቱ አበይት አናቅጽ አንደኛ ሐላፊ አንቀጽ ወይንም ቀዳማይ ተብሎ ይጠራል፣ መጀመሪያ ማለት ነው። ይኸውም ቀደሰ የሚለው ይህ የመጀመሪያው አንቀጽ ቀዳማይ ወይንም ሐላፊ አንቀጽ ይባላል። ትርጉሙ አመሰገነ ማለት ነው። ስለዚህ አመሰገነ ስንል ያለፈ ነገር ስለሆነ ሐላፊ ይባላል። የመጀመሪያው ግስ ስለሆነ ደግሞ ቀዳማይ ይባላል፣ መጀመሪያ ማለት ነው። ሁለተኛ ትንቢት አንቀጽ ወይንም ካልአያ አንቀጽ ይባላል፣ ሁለተኛ ማለት ነው። ይኸውም ይቀድስ የሚለው ነው፣ ያመሰግናል ማለት ነው። ይህ አንቀጽ ዘወትር ለሚደረግ ተደጋጋሚ ድርጊትም
ያገለግላል። ስለዚህ መሰረታዊ ስራው ትንቢት ነው፣ ወደፊት ለሚሆን ነገር ነው። ለምሳሌ እዚህ ላይ ይቀድስ ስንል ያመሰግናል ማለት ነው። ወደፊት ያመሰግናል፣ ይሄ ትንቢት ይባላል። ለዘወትር ተዘውትሮ ለሚደረግ ስራም ልንጠቀምበት እንችላለን። ወደፊት ምሳሌውን እናያለን። ሶስተኛ ዘንድ ወይንም ሳልሳይ ተብሎም ይጠራል። ሶስተኛ ማለት ነው ይቀድስ። ይሄ ዘንድ አንቀጽ ይባላል፣ ያመሰግን ዘንድ የሚለው ነው። ወደ አማርኛ ሲቀየር ይቀድስ የሚለው ያመሰግን ዘንድ ማለት ነው። ዘንድ አንቀጽ ከሁሉም ከሐላፊ ከትንቢት ከትእዛዝ ማናቅጽ ጋር ያገለግላል። ወደፊት ምሳሌውን እናያለን። ዘንድ አንቀጽ አንደኛ ተጨማሪ ሌላ አንቀጽ ያስፈልገዋል። ዘንድ አንቀጽ ብቻውን ሊሰራ አይችልም። በተለየ ህገወጥ በሆኑ አጠቃቀሞች ካልሆነ በስተቀር ብቻውን እንደ አንቀጽ ሆኖ አያስርም። ሌላ ተጨማሪ አንቀጽ ያስፈልጋል ዘንድ አንቀጽን ለመጠቀም። እንደገና ደግሞ ከሁሉም አይነት ግሶች ጋር ሆኖ ይሰራል። ከሐላፊ ከትንቢት ከትእዛዝ ጋር በመሆን ያገለግላል ማለት ነው። አራተኛ ትእዛዝ አንቀጽ ራብዓይ ተብሎም ይጠራል። አራተኛ ማለት ነው ይቀድስ ያመስግን የሚለው ነው። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ የተባሉበት ምክንያት በአቀማመጥ ወይንም በግስ እርባታ ቅደም ተከተላቸው ስለሆነ ነው። ዘንድና ትእዛዝ፣ ዘንድ አንቀጽና ትእዛዝ አንቀጽ ሁለቱ ወይንም የመጨረሻዎቹ ሳልሳይና ራብዓይ ማለት ነው በአጠቃቀምና በትርጉም ማለትም ወደ አማርኛ ስንተረጉማቸውና በአረፍተ ነገር ውስጥ ስናስገባቸው ካልሆነ በስተቀር ወይንም ህገወጥ በሆኑ ግሶች ካልሆነ በስተቀር በሆሄም በድምጽም አንድ አይነት ናቸው። መሰረታዊው ግስ ማለትም በሶስተኛው መደብ በአንድ ወንድ ብቻ ነው ይሄም የሆነው፣ በሌላ ግን በፊደል ወይም በሆሄ ሊለዩ ይችላሉ። እና ለምሳሌ እዚህ ላይ ቀደሰ ላይ ቀደሰ ሐላፊ ነው፣ ይቀድስ ትንቢት ነው፣ ይቀድስ ይቀድስ። አሁን የመጨረሻ ሁለቱ ዘንድና ትእዛዝ አንድ አይነት ናቸው፣ በድምጽም በሆሄም ማለት ነው። ንዑሳን የሚባሉት አናቅጽ ቀድሶ ቀድሶት ለምሳሌ በቀደሰ ቤት ማለት ነው። በቀደሰ ግስ ንዑሳን አናቅጽ የሚባሉት ከአራቱ አበይት አናቅጽ ቀጥለው የሚገሰሱ ናቸው። ቀድሶ ቀድሶት ትርጉማቸው ማመስገን ማለት ነው። ሁለቱም አንድ አይነት ትርጉም ሲኖራቸው በሆሄ ግን ይለያያሉ። ቀድሶ ቀድሶት። ስለዚህ እነዚህ ትርጉማቸውም አንድ ነው፣ ሲገሰሱም አብረው ተያይዘው ይጠራሉ። በአረፍተ ነገር ሲገቡ ግን ተለያይተው ይገባሉ። ተዘውትሮ የተለመደ ባልሆነ ልዩ አይነት አጠቃቀም ካልሆነ በስተቀር ንዑሳን አናቅጽ ማሰሪያ አንቀጽ ሳይሆኑ እንደ ስም የሚያገለግሉ ናቸው። ምሳሌ አንድ ገብረ ኢየሱስ ሆረ ሀበ ብሔሩ ቅድመ አሃዱ ወርህ። ቅድመ የሚለው አገባብ ያለፈ ጊዜን ይጠቁማል። ትርጉሙ በፊት ቀድሞ ወይም አስቀድሞ ማለት ነው። ወየሐውር ሀበ ብሔረ ብእሲቱ ድኅረ ሰለስቱ ዕለታት ወውእቱሰ ኢፈቀደ ይሁር ሀበ ብሔረ ብእሲቱ አላ ይቤ አቡሁ ይሁር። ዘንድ አንቀጽ ተጨማሪ ሌላ አንቀጽን ስለሚጠቀም በዚህ ምሳሌ ይፈቀደ የሚለውን ተጠቅሟል ማለት ነው። ከላይም ተናግሬያለሁ። ትርጉሙ ገብረ ኢየሱስ ወይም የኢየሱስ አገልጋይ ከአንድ ወር በፊት ወደ አገሩ ሄዷል። ከሶስት ቀናት በኋላ ደግሞ ወደ ሚስቱ አገር ይሄዳል። እሱ ግን ገብረ ኢየሱስ ማለት ነው ይሄድ ዘንድ ወደ ሚስቱ አገር ማለት ነው አልወደደም ነበር። ነገር ግን አባቱ ይሄድ አለ፣ እንዲሄድ ስላዘዘው ማለት ነው አባቱ። አሁን ምሳሌ አንድ እንደገና ገብረ ኢየሱስ ሆረ፣ በቀይ የተጻፉትን ታያላችሁ። ሆረ ሐላፊ ነው። ሄደ መቼ? ከአንድ ወር በፊት ሄደ። ወየሐውር ሀበ ብሔረ ብእሲቱ ድኅረ ሰለስቱ ዕለታት ከሶስት ቀን በኋላ ደግሞ አሁን ይሄ ትንቢት ነው። ከሶስት ቀን በኋላ ወደ ሚስቱ ሀገር ይሄዳል። አሁን ትንቢትን ተጠቀምን ማለት ነው። ወውእቱሰ ኢፈቀደ ይሁር
ወደ ሚስቱ ሀገር መሄድን አልወደደም ነበር ወይም ይሄድ ዘንድ አልወደደም ነበር አላ አላ ማለት ነገር ግን ማለት ነው ይቤ አውሁ ይሁር አባቱ ይሄድ አለ አባቱ አዘዘው ማለት ነው ስለዚህ በዚህ ምሳሌ በምሳሌ አንድ ላይ አራቱንም አበይት አናቅጽ ተጠቅመናል በደም ደጋግማችሁ አነቡት በቀይ በቀይ ተጽፈዋል ማለት ነው አናቅጹና ጊዜን የሚያመለክቱ ታገባቦች ለምሳሌ ቅድመ የሚለው ሐላፊን ያመለክታል ድህረ የሚለው ደግሞ ትንቢትን ያመለክታል ወደፊት የሚሆን ነገርን ማለት ነው ስለዚህ ይሄን በብሎግ መመልከት አለባችሁ ጽሑፉን ዘንድ አንቀጽ ተጨማሪ ሌላ አንቀጽን ስለሚጠቀም በዚህ ምሳሌም ይፈቀደ የሚለውን ተጠቅሟል ይፈቀደ የሚለው ተጨማሪ አንቀጽ ነው ማለት ነው በሰማያዊ ቀለም አድርጌዋለሁ ትርጉም ገብረ ኢየሱስ ወይም እንደገና ነው የምተረጉምላችሁ ገብረ ኢየሱስ ወይንም የኢየሱስ አገልጋይ ማለት ነው ገብር ማለት አገልጋይ ማለት ነው ስለዚህ ገብረ ኢየሱስ አንድ ላይ ሲናበብ መካከል ላይ የሚል ፊደልን ይፈጥራል ገብረ ኢየሱስ ወይንም የኢየሱስ አገልጋይ ከአንድ ወር በፊት ወደ አገሩ ሄዷል ከሶስት ቀናት በኋላ ደግሞ ወደ ሚስቱ አገር ይሄዳል እሱ ግን ይሄድ ዘንድ ወደ ሚስቱ አገር ማለት ነው አልወደደም ነበር ነገር ግን አባቱ ይሄድ አለ ይሄድ ብሎ አዘዘ ማለት ነው ምሳሌ 2 ባጭሩ እዚህ ላይ ካህን ቀደሰ ያሁን ሐላፊ ነው ትማልም የሚለውን ማስገባት ይችላልላችሁ ትናንት ማለት ነው ያም ባይገባ ቀደሰ ስንል ቀደሰ አመስግኗል ያለፈ ነገር ነው ይህ አረፍተ ነገር ሐላፊ ነው ካህን ይቀድስ ጌሰም ማለት ነገ ማለት ነው ነገ ይቀድሳል ማለትም ትችላላችሁ ይቀድስ ይቀድሳል ስንል ወደፊት ይቀድሳል ማለት ነው ይሄ በተደጋጋሚ ለሚደረግ ነገር የሚሆንል ብያችኋለሁ ለወደፊቱ ያንዳንዱን ግስ ብቻውን በሰፊው እናያለን ያረፍተ ነገር ትንቢታዊ ነው ወደፊት የሚሆን ማለት ነው ካህን ይቀድስ ቆመ እዚህ ላይ ልብ አድርጉ ዘንድ አንቀጽ ነው የሚጠቀመው ዘንድ አንቀጽ ብቻውን ያገለግልን ብያቸዋል አሁን እዚህ ላይ ሁለት አይነት አናቅጽ አሉ አንቀጾች አሉ ወይም ማሰሪያ ግሶች አሉ አንዱ ዘንድ ነው ሌላው ሐላፊ ነው ካህን ይቀድስ ቆመ ይቀድስ ዘንድ ወይም ያመሰግን ዘንድ ቆመ ካህኑ ያመሰግን ዘንድ ቆመ ከመ ይቀድስ ማለትም ይቻላል ከመ ከዘንድ አንቀጽ ሲጨመር እንዳዳማቂ ነው የሚያገለግለው እንደረዳት ይህም ሐላፊ ነው ማሳየት የተፈለገው ግን ዘንድ አንቀጽ ነው እዚህ ላይ ቆመ የሚለው ሐላፊ አንቀጽ ነው ይቀድስ የሚለው ዘንድ አንቀጽ ነው ዘንድ አንቀጽ ብቻውን ስለማያገለግል ቆመ የሚለውን አንቀጽ ጨምሯል ማለት ነው ስለዚህ ይቀድስ ዘንድ ቆመ ይህም ሐላፊ ነው ግን ማሳየት የተፈለገው ዘንድ አንቀጽ ነው ስለዚህ ዘንድ አንቀጽ ግዴታ ሌላ ተጨማሪ አንቀጽን ይፈልጋል ገብረ ማርያም ይቀድስ ይህ ትእዛዝ መስጫ ወይም ትእዛዝ አንቀጽ ነው ስለዚህ ገብረ ማርያም ይቀድስ አንዱ ሰው ወይም ጳጳሱ ወይም ካህኑ ገብረ ማርያም ይቀድስ ብሎ ትእዛዝ ሰጠ ማለት ነው ለምሳሌ ከአንድ እስከ አምስት ያሉት የትእዛዝ አናቅጽ ናቸው ቀድስ ነአ ሁር ተንስ ንበር እነዚህ አሁን ቀድስ ነአ ሁር ተንስ ንበር ትርጉማቸው እዚያ ላይ ተጽፏል ገብረ ማርያም ይቀድስ ገብረ ማርያም ይቀድስ የሚለው ከዚህ በላይ ከተጠቀሱት አምስት ትእዛዝ አናቅጽ የሚለየው ለሶስተኛ መደብ ስለሆነ በተዘዋዋሪ ወይም በመልእክት የሚታዘዝ በመሆኑ ነው ገብረ ማርያም ይቀድስንል ገብረ ማርያም ሶስተኛ መደብ ስለሆነ በመልእክት የሚሆን ነገር ነው ቀጥታ ትእዛዝ አይደለም ይሄ በተዘዋዋሪ የሚታዘዝ ነገር ነው ከታች ያሉት ከአንድ እስከ አምስት የተጠቀሱት ግን ቀጥታ ትእዛዛት ናቸው ከአንደኛ መደብ ለሁለተኛ መደብ የሚታዘዙ ማለት ነው የሚሰጡ ትእዛዛት ናቸው ብዙ ጊዜ ትእዛዝ ሲሰጥ ከአንደኛ መደብ ለሁለተኛ መደብ ነው ቀጥታ ትእዛዝ የሚሰጠው ማለት ነው ስለዚህ ማብራሪያው ገብረ ማርያም ይቀድስ
የሚለው ከዚህ በላይ ከተጠቀሱት አምስት እዛዝ አናቅጽ የሚለየው ለሶስተኛ መደብ ስለሆነ በተዘዋዋሪ ወይም በመልእክት የሚታዘዝ በመሆኑ ነው። ከዚህ በላይ የተዘረዘሩት አምስቱ ግን ቀጥታ ፊት ለፊት ከአንደኛ መደብ ለሁለተኛ መደብ የሚሰጡ ትእዛዛት ስለሆኑ ነው። ምሳሌ ሶስት የትንቢትና የዘንድ አናቅጽ ወይም ግሶች ማለት ነው። ተጨማሪ አገልግሎት ከላይ የነገርኳችሁ ማለት ነው ይቀድስ። ይህ መሰረታዊ አገልግሎቱ ትንቢታዊ ሲሆን ተዘውትሮ ለሚደረግ ድርጊትም ይሆናል። አገባቦችን በመጠቀምም ሆነ ብቻውን ዘውትር ለሚደረግ ይሆናል። ስለዚህ ካህን ይቀድስ ኩለሄ ወይም ኩለሄ ይቀድስ። ካህን ወይም ዲያቆን፣ ካህን፣ ቄስ፣ ዲያቆን፣ ጳጳስ ሁሉም ካህን ተብለው ይጠራሉ ማለት አገልጋይ ማለት ነው። መንፈሳዊ አገልግሎትን የሚመለከት ነው። ሁልጊዜ ያመሰግናል ማለት ነው። ካህን ሁልጊዜ ያመሰግናል። በየሳምንቱ ይቀድሳል፣ በየቀኑም ይቀድስ ይችላል። ስለዚህ ዘወትር የሚደረግ ነገር ነው። ካህን ይቀድስ ኩለሄ ስብአ ለዕለቴ እሴብሐከ። ነቢዩ ዳዊት ሰባት ጊዜ በቀን አመሰግንሃለሁ ይላል። አሁን እሴብሐከ የሚለው የሰብሐ ትንቢት አንቀጽ ነው፣ ሁለተኛ አንቀጽ ነው። ስለዚህ መሰረታዊ አገልግሎቱ ትንቢት ለትንቢት ወደፊት ለሚደረግ ነገር ሲሆን፣ እዚህ ላይ ግን ተዘውትሮ ለሚደረግ ድርጊት ያገለግላል ማለት ነው። ነቢዩ ዳዊት በቀን ሰባት ጊዜ አመሰግንሃለሁ ሲል ይህ ትንቢት አይደለም። ሁልጊዜ በየቀኑ በቀን ሰባት ጊዜ ይጸለያል ማለት ነው። ይሄ የጸሎት ስርዓተ ትምህርት ነው። ስለዚህ ባጭሩ እዚህ ላይ ግን እንድትይዙ የሚፈለገው ትንቢት አንቀጽ እንደ ዘወትር ለሚደረግ ነገርም እንጠቀምበታለን። ትንቢት አንቀጽን ወይም ካልአይ አንቀጽን ዘወትር ለሚደረግ ነገር እንጠቀምበታለን ማለት ነው። ውእቱ ይበኪ ከመህፃን። ይበኪ የሚለው ደግሞ በከየ ከሚለው ግስ ካልአይ አንቀጽ ወይም ትንቢት አንቀጽ ነው። ስለዚህ እዚህ ላይ ግን ዘወትር ለሚደረግ ነገር ተጠቀምንበት ማለት ነው። ውእቱ ይበኪ ከመህፃን፣ እሱ እንደ ህፃን ያለቅሳል። ስለዚህ ሁልጊዜ እንደ ህፃን ያለቅሳል ማለት ነው። እንደ ህፃን ያለቅሳል። ህፃን ትናንትም አልቅሷል፣ ዛሬም ያለቅሳል፣ ነገም ያለቅሳል። ስለዚህ ውእቱ ይበኪ ከመህፃን፣ ይህ ሰው ደግሞ ሁልጊዜ እንደ ህፃን ያለቅሳል ሲባል ሁልጊዜ የሚደረግ ነገር ማለት ነው። እዚህ ላይ አገባቦችን መጨመር እንችላለን። ለምሳሌ ውእቱ ይበኪ ኩለሄ ከመህፃን ብንል ሁልጊዜ እንደ ህፃን ያለቅሳል ማለት ነው። ይቀድስ፣ ይህ መሰረታዊ አገልግሎቱ ዘንድ አንቀጽ ሲሆን ሌላ ሁለተኛ አንቀጽን በመጠቀም ከኃላፊ ከትንቢት እና ከትእዛዝ ድርጊቶችም ጋር ያገለግላል። ለምሳሌ የአረፍተ ነገሩ ባለቤት ውእቱ ወይም ካህን ነው። እዚህ ላይ ካህን ወይም ውእቱ መጽአ ይቀድስ፣ እሱ ወይም ካህኑ ያመሰግን ዘንድ መጣ። ይህ አረፍተ ነገር ኃላፊ ነው፣ ምክንያቱም መጣ ብለናል። አሁን እዚህ ጋር የተፈለገው ዘንድ አንቀጽ ከሁሉም ጋር የሆነ ከኃላፊ ጋም ከትንቢት ጋም ከትእዛዝም ጋር ሆኖ ያገለግላል ማለት ነው። ቀደሰ ይቁረብ፣ እሱ ወይም ካህኑ ይቆርብ ዘንድ ቀደሰ። ይሄ ደግሞ ኃላፊ ነው፣ ለመቁረብ ስለፈለገ ቀደሰ። ይህም አረፍተ ነገር ኃላፊ ነው። ይቀድስ ይቁረብ፣ ካህኑ ይቆርብ ዘንድ ይቀድሳል። ይህ አረፍተ ነገር ዘወትር የሚደረግና ትንቢትም ሊሆን ይችላል። ስለዚህ ይቀድስ ትንቢት ነው፣ ዘወትር የሚደረግም ሊሆን ይችላል። ካህኑ ይቆርብ ዘንድ ሁልጊዜ ይቀድሳል ማለት እንችላለን፣ ወይም ይቆርብ ዘንድ ነገ ይቀድሳል ማለት እንችላለን። ነገ ይቆርብ ዘንድ ይቀድሳል ማለት እንችላለን። ስለዚህ እንደ ትንቢትም እንደ ዘወትር እንደሚደረግም ልንጠቀምበት እንችላለን። ይቀድስ ይቁረብ፣ ይቆርብ ዘንድ ይቀድስ። እዚህ ደግሞ ትእዛዝ ነው። ይቆርብ ዘንድ ይቀድስ፣ ይቆርብ ዘንድ መቀደስ አለበት። ይህ አረፍተ ነገር ትእዛዝ ነው። ይሐውር ይብላ፣ እሱ ይበላ ዘንድ ይሄዳል። ይህ አረፍተ ነገር ትንቢትም ዘወትር የሚደረግም ሊሆን ይችላል። ምክንያቱም ይሐውር ይብላ፣ ይበላ ዘንድ ይሄዳል። ስለዚህ ወደፊትም ሊሆን ይችላል። ሁልጊዜ ሌላ ቦታ የሚበላ ከሆነ ሰውየው ማታ ለመብላት ይሄዳል ማለት ነው። ይሁር ይብላ፣
ይበላ ዘንድ ይሂድ። ይህ አረፍተ ነገር ደግሞ ትእዛዝ ነው። ይበላ ዘንድ ይሂድ። በሚቀጥሉት ተከታታይ ክፍሎች እያንዳንዱን ብቻውን በሰፊው እናያለን። እያንዳንዱ አንቀጽ አገባቦችን በመጠቀም ደግሞ ግሶች እንዴት እንደሚያገለግሉ እናያለን ማለት ነው። ማስተዋሉን ያድለን። ደቂቀ ሰላም